Deserve. የተከበራችሁ የጋምቤላ ከተማና አካባቢዋ ህዝቦች የተከበራችሁ የመንግስት ከፍተኛ የሥራ ኃላፊዎች የተከበራችሁ የሃይማኖት አባቶች የሀገር ሽማግሌዎች ጥሪ የተደረገላችሁ እንግዶች ክብራትና ክብራን የበረሃ ገነት በሚለው ቅጽል ስሟ በምትታወቀውና በበረሃነት ከልምላሜ አስማምታ በያዘችው የደቡብ ምዕራቧ ኮከብ የጋምቤላ ከተማ በመገኘቴ የተሰማኝን ልባዊ ደስታ ከተለየ አክብሮትና ፍቅር ጋር ለመግለጽ እወዳለሁ። ሀገራችንን ከወራሪዎች ለመጠበቅ ባደረግናቸው እላስጨራሽ ትግሎች ያኙዋክን የኑዌርን የማጁንግን የኦፖውን የኮሞውንና ሌሎች ወንድሞቻችንን አይተከሚና ሳናነሳ የኢትዮጵያ ታሪክ ነገራ በፍጹም ሙሉ ሊሆን አይችልም። የጋምቤላ ህዝቦች ከወንድሞቻችሁና እህቶቻችሁ ጋር በመሆን የጋራ ቤታችን የሆነችውን ኢትዮጵያን ለመገንባት የከፈላችሁትን መስዋዕትነት በደስታ ጊዜ ህይወት በመከራ ጊዜም የተቋደሳችሁትን ሞት ሁሉም ኢትዮጵያዊ በልዩ ፍቅር ይመለከተዋል። ከሀገራችን ድንበር ላይ በፍቅር እየኖራችሁ ለዋላዊነታችን መከበር ለምታደርጉት ክቡር ተግባር እኔ ይህን ልዩ አክብሮት በዚህ አጋጣሚ ልገልጽላችሁ እወዳለሁ። የተከበራችሁ የጋምቤላ ከተማና አካባቢዋ ነዋሪዎች ክብራትና ክብራን፣ ጋምቤላ የዚህች ሀገር ታሪክ ሲነሳ ስማቸው አብሮ የሚነሳ የኢትዮጵያ የቁርጥ ቀን ልጆችን ያፈራች ምድር ናት። ስለራሳችን ብቻ ሳይሆን ስለሌሎች ክብርና ሌልና ዘብልን ቆም ውቅያኖስ አቋርጠን ኮሪያ ልሳነ ምድር ላይ በተገኘንበት በዚያ ታሪካዊ ወቅት ላይ የቃኘው ሻለቃ ድምቀት ከነበሩ ጀግኖች አባቶቻችን ዝርዝር ውስጥ ኡጃንግ ጊሎ የሚባል ትልቅ ስም በደማቁ ተጽፏል። የጋምቤላ ህዝብ በተለያዩ ጊዜያት ከጨካኞች በትር አምልጦ ሱዳን ለመግባት ይሰደድ የነበረውን ብዙ ኢትዮጵያዊ ልቡንና በሩን ከፍቶ በመቀበል የሚበላው ጉርሱን የሚለብሰው ልብሱን አጋርቶ ክፉን ቀን ያሻገረ ደግና እንግዳ ተቀባይ ህዝብ ነው። ይህ ህዝብ ሌሎች ኢትዮጵያውያን ወንድሞቹ የሰማይ መስኮቶች ተዘግተውባቸው ምድር በረከቷን አንጥፋባቸው ችግር በጸናባቸው ጊዜ ያለውን ተካፍሎ በመብላት ድንቅ ባህሉን ታግዞ ብዙዎችን ቤተኛ ያደረገ ከባህል ማንነቱም ያዋደደ ያዋሃደ ጀግና ህዝብ መሆኑን ለእናንተ መናገር ተገቢ አይመስለኝም። ይህ ክልል ከባድመ ምሽጎች በታች ጠላትን ያደበዩና ስለ ሀገር ፍቅር ተግባራዊ ምሳሌ መሆን የቻሉ እንደ ቢል ጆክ ያሉ ጀግኖችን ያፈራ ክልል ነው። ቢል ጆክ በጠላት ፈንጅ እግሩ ተቆርጦ ከወደቀ በኋላ አንድ ኢትዮጵያዊ ነፍስ ለመታደግ የቀረው እግሩን በሳንጃ ቆርጦ ፈንጅ ያፈነዳ የጀግኖች ጀግና ምሳሌ የጋምቤላ ጀግና መሆኑን ላስታውሳችሁ እወዳለሁ።
ያከባቢ በ19ኛው መቶ ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መባቻ ላይ የምዕራብ ኢትዮጵያ ዋነኛ የውጭ ንግድ ማዕከልና ወደብ ሆኖ ቆይቷል። ያከባቢው ህዝብ ለትላንትናው ኢትዮጵያ ያበረከቱትን አስተዋጽኦ ከዚህም በላይ መዘርዘር የተከበራችሁ የጋምቤላ ህዝቦች ይህንን ከባህላችሁ ከታሪካችሁ ከማንነታችሁ ጋር በጥብቅ የተቆራኘ ያይበገሬነት መንፈሳችሁን በልማት በእድገትና ደህንነትን በመዋጋት ላይም እንድትደግሙት ከሁሉም በላይ ኢትዮጵያዊነት በልባችሁ እንዲያብብና የኢትዮጵያ አካልና ዋነኛ የድንበር ጠባቂ መሆናችሁን እለት እለት እንድታስቡ ከአደራ ጭምር ልገልጽላችሁ ወዳለሁ። የተከበራችሁ የጋምቤላ ህዝቦች በዚህች ተወዳጅ ከተማችሁ ተገኝተን ስለቀጣዩ ጊዜያችን ለመወያየት ወደዚህ ስንመጣ ከሰራናቸው ይልቅ ያልሰራናቸው እልፍ ስራዎች ከፊታችን አስቀምጠን እንደሆነ እንረዳለን። አንድን ክልል በተራዛሚውም አንድን ሀገር ለማልማትና የህዝብን ተጠቃሚነት ለማረጋገጥ በቂ መሬት የሚሰራ የሰው ሀብት የተፈጥሮ በረከትና የአመራር ቁርጠኝነት እጅግ ወሳኝ ጉዳዮች የመሆናቸውን ያህል ሰላምን አንድነትም ቁልፍ መሳሪያዎች መሆናቸውን ልንዘነጋ አይገባም። እነዚህን የማከናጀትና ለአንድ አገራዊ ግብ ብዙውን እንደ አንድ የመቀነት ብቃትም የአመራር ቁልፍ ሚና በመሆኑ ኢትዮጵያ እንደ 100 ሚሊዮን ሳይሆን እንደ አንድ ሰው ለልማት ለሰላም የምትቆምበትን ጊዜ ለመጠር ከቦታ መገናኘትና ህልማችንን ማጋራት ቀዳሚው ተግባር የሆነበት ዋነኛ ምክንያት መሆኑን ልገልጽላችሁ እወዳለሁ። የጋምቤላ ክልል ለመልማት የሚያስፈልጉ መሰረታዊ ጉዳዮችን የተፈጥሮ በረከትና ጠንካራ ህዝብ የታደለ ክልል ነው። በክልሉ በማጃንግ ዞን የሚገኘውና በዩኒስኮ የብዝሃ ህይወት የዓለም ቅርስነት የተመዘገበው ጥብቅ ደን የሀገራችን ብቻ ሳይሆን የምስራቅ አፍሪካም ጭምር ሳምባ ከሚባሉ ጥቂት የተፈጥሮ በረከቶች ውስጥ አንዱ እንደሆነ መንግስት በውል ይገነዘባል። እንደ ታታ ቢሻን ዋቃ ወይም ካቦ ሃይቅን የመሳሰሉ ውብና ታላላቅ የዋገነቶችን የያዘ ክልል ለማልማት ያለው እድል ከፍተኛ ነው። ሆኖም ግን ክልሉ እነዚህን እና ሌሎች የተፈጥሮ ሀብቶችን በጉያው አቅፎ የያዘ ቢሆንም ከህዝቡ የመልማት ፍላጎት ጋር የማይመጣጠን ስኬት መገኘቱ አያጠያይቅም። ይህንንም መንግስትና ህዝብ እጅ ለእጅ ተያይዘው ያለውን የተፈጥሮ ሀብት ለተጠቃሚነት መቀየር ዋነኛ ተልኳቸው እንደሚሆን ላረጋግጥላችሁ እወዳለሁ። በመሆኑም ክልሉ የታደላቸውን ጸጋዎች በአግባቡ በመጠቀም ሁላችንም እጅና እጅ ሆነን ጋምቤላን ለማልማትና ለዘመናት የህዝብ ጥያቄ ሆነው ለቆዩት ጉዳዮች ሁነኛ መልስ ለማበጀት እንድንተጋ በዚህ አጋጣሚ ኢትዮጵያዊ ጥሪዬን ላቀርብላችሁ እወዳለሁ። የፌዴራል መንግስትም በማዕከል ብቻ ሳይሆን ድንበር ጠባቂውን የጋምቤላ ህዝብ እለት እለት እየተከታተለ በሚያስፈልገው ሁሉ ከጎናችሁ እንደሚቆም ላረጋግጥላችሁ እወዳለሁ። ጋምቤላ በጥረታቸውና በትጋታቸው ራሳቸውንና አገራቸውን በበጎ ያስጠሩ ስማቸውንም ከታሪክ መዝገብ ላይ ያለመናወጥ የተከሉ ብርቅዬ ልጆችን አፍርታለች። ሀገራችን ኢትዮጵያ ለታሪኳና ለክብሯ በማይመጥን መልኩ 31 ዓመት ከአፍሪካ ዋንጫ በራቀችበትና እኛም በቁጭት
በምንም ሰለሰለበት ጊዜ የጋምቤላ ምድር ያፈራው የዋልያዎቹ ቡድን አባል ሆኖ አገራችንን ወደ ኳሱ መድረክ የመለሰው ፈጣን አጥቂ ኡመድ ኡኩሪን አለመጥቀስ ጋምቤላ የዛሬዋ ብቻ ሳይሆን የነገዋም ኢትዮጵያ ብሩህ ተስፋ የሚተለምባት ውብ ክልል እንደመሆኗ መጠን በጋራ ተረባርበን በአጭር ጊዜ ውስጥ ትልቅ ለውጥ እንድናመጣ በእርግጠኝነት ከበረሃ ሰማይ ስር ነገ ከዛሬ የተሻለች እንደምትሆን ላረጋግጥላችሁ እወዳለሁ። የባሮና የጊሎ ያዕቆቦና የጎሬ ወንዞች እናት የሆነችው ጋምቤላ ነገን ከዛሬ የተሻለች ለማድረግ እልፍ መንገዶች መዳፋ ውስጥ ተሸልማለች። በመሆኑም ኢትዮጵያ እኔ ነኝ፣ ኢትዮጵያ አንተ ነህ፣ ኢትዮጵያ አንቺ ነሽ በሚለው ራያችን አንድ ዜጋ ሲታሰር፣ አንድ ዜጋ ሲታመም፣ አንድ ዜጋ ሲቸገር እንቸገራለን። ኢትዮጵያ ጽናቷም ኩራቷም በዜጎቿ ጭንቅላት ውስጥ ነው የሚል ሐሳብ ስላለን የጋምቤላን ክልል የሚያክል ህዝብ ሰላም ሳይኖረው ልማት ሳይኖረው እርዛትና ችግር ሳይፈታ የኢትዮጵያ ልማትና እድገት እውን ማድረግ በፍጹም እንደማይቻል የምንገነዘብና ይህን ሐሳብ ለመቀየር አበክረን የምንሰራ መሆኑን በዚሁ አጋጣሚ ላረጋግጥላችሁ ወዳለሁ። ኢትዮጵያውያን ብዙ ያለንን የማናቅ ማጠንከር የሚገባን ጠንካራ ጎናችን የዘነጋንና የሌለንን በማለም የቆየን ስንሆን ያለን ሀብታችን 100 ሚሊዮን ህዝብ መሆኑን አውቀን ተከባብረን ተፈቃቅረን ተደምረን ኢትዮጵያችን ለመቀየር በጋራ እንድንቆም በታላቅ አክብሮት ጠይቃለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ኢትዮጵያ ፈጣሪ አምላካችን ይባርካት። አመሰግናለሁ።